እርሶ ተአምራት ሆኗል ምን ሆነ እህታችን ምህረት መንታሊ ትፈልግ ነበር መንታሊ አዎ እሺ 2014 ላይ አንተ ሁለት መንታይ ዘ እዚህ ጋር ጸልያለ መስከረም ሆር ላይ እንደ አዎ እንደዚህ ብለ ስም አወጣለ ህፃናቶቹ በጽናትና በጸሎት ብለ ስም አውጥተ እየጸለይክ ያለ እንደዚህ አልክ ሌሎች አላችሁ እዚሁስ መንታ የምትፈልጉ ስትል ብድግ አለ ይቶል ብላ እህታችን ምህረት ማለት ነው ተነስተህ እኔም እንደዚሁ ነው ስም የማወጣላቸው የእግዚአብሔር ሰው ቃል አውጣ ብላ ካንተ ጋር ጸለየች እጃችሁ ሆዳችሁ ላይ አርጓልካቸው እጇን ሆዷ ላይ አርጋ ከዚህ ቤት ወጣች በዚያ ወር ላይ ቀረ ዛሬ በዚህ በቤቴል ቲቪ ቻናል በቀጥታም ይሁን በየትኛውም ዓለም ላይ ሆናችሁ ይሄንን መልእክት የምትሰሙ መጻፍ እንዲህ ይላል እግዚአብሔር እንደተናገረው ሳራን አደረገላት 2014 2022 እግዚአብሔር ያስባቸዋል እናቴ እህቴ በዚህ ስክሪን የምትሰሙኝ በግራችሁም በቀኛችሁም እግዚአብሔር ልጅ ይሰጣቸዋል 2014 የመንታ ዓመት ይሁንላችሁ መካንነት ከቤታችሁ ይሰበር መካንነት ከቤታችሁ ላይ ይሰበር ጭንገፋ ከቤታችሁ ላይ ይሰበር ባዶነት ከቤታችሁ ላይ ይሰበር እግዚአብሔር ሆይ በቀኝም በግራም እነዚህ መንታዎችን ይዣለሁ ጭንገፋ አምልጦ ስለመጡ መርገም አምልጦ ስለመጡ እርግማን አምልጦ ስለመጡ ክብር ለአንተ ይሁን ከኔ ችሎታ ዕውቀት ጸሎት ሳይሆን ካንተ ዕውቀት ስለሆነ አመሰግናለሁ አቤቱ ባረከዋቸው ለዘላለም ይባረኩ በቤት ይተከሉ በዚህ ስክሪን አብሮይ ለሚጸልዩት በቤት እግዚአብሔር በልጅ የተነሳ ትዳራቸው ሊፈርስላለ በልጅ እጦት የሚያለክሱ በር ዘግቶ ለሚጮው ለምን ዝም አልከኝ ለሚሉ ዛሬ እጸልያለሁ መካኖች ቀጣይ ዓመት እግዚአብሔር በቤታቸው ልጅ ይምጣ በፍሬ በኢየሱስም ይሞሉ 2014 የፍሬ ዓመት ይሁንላቸው በአብ በወልድ በመንፈስ ቅዱስ በአንድ አምላክ በኢየሱስም እነዚህ ልጆችን ለአንተ ሰጥቻለሁ ከጭንገፋ አምልጠዋል በጽናትና በጸሎትን ለምስጋና ኢዛ አመጣች አራ አንድ ሰው እጁ ከፍ አርጎ ኢየሱስ ይበለኝሲ ጨብጨባ ለጌታ ምስጋናም ይብዛ ይብዛ አምልኮም ይብዛ ይብዛ ክብርም ይብዛ ይብዛ ወዳሴም ይብዛ ይብዛ ወደ ላይ ወደ ላይ የሳለ ጨብጨባ ለጌታ ጌታ አምላክ ሆይ ምስጋና ምስጋናም ይብዛ ይብዛ አምልኮ እልልታ እልልታም ይብዛ ይብዛ ጨብጨባም ይብዛ ይብዛ ይሄድ ወደ ላይ ወደ ላይ አቤት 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 በሸብሸባ የተማረ ሰው ብዙ የተተወለት መተላለፋጣ የተረሳችን አንተን ቢያመሰግን ቢስቆበስ ቀና አሳነሰብኝ በጨብጨባ የተማረ ሰው ብዙ የተተወለተ በተላለፋጣ የተረሳችለት አንተን ቢያመሰግን እልል ብልለታ አሳነሰብህ እልልታ ይሁን የበዛው ያንተ ምሕረት አይች የተተፈረፈ ጸጋን ቀምሽ አንተን አለማምለክ ነውር ሆኖ ታየኝ እዘላለሁ እምላለሁ ከኔ ጋር ላመስግን ከፍ ላድርግ ይቀኝልህ አቤት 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 የርኅራህ አባት ነህ አይኖች አይተውሃል ከትላንቱ ይልቅ ለጌታ ለኢየሱስ እልልታ ጭብጨባ በጸሎትና በጽናት በጽናትና በጸሎት ቤተፋጌ ላይ በአንድ አመት ውስጥ ተደገመ በአንድ አመት ውስጥ በአንድ አመት ውስጥ በጽናትና በጸሎት ቤተፋጌ ላይ ተደገመ እግዚአብሔር ከአፍ ቃል ጋር ይሰራል መንታኔ ያልከው መንታኔ የመጡት ናቸው የምትፈልገውም ሴት ነው እሺ ስለዚህ ሴቶች መጣዋል ቃል አውጥተሃል አሁንም ለዚህ ህዝብ ቃል ታወጣለህ እንደዚህ ነው ያልከው ምህረት ይሆናል ብለሃል ዛሬ አሁን እግዚአብሔር ታምራት መስራት ይጀምራል አንድ ሰው ዛሬ ይህ ማለዳ የምህረት ማለዳ
يفوس مالدا سلونه اندي بي يلمرقاچو بزي تي بي ميالاچو تگبلو صناتنا بصلوت اندمتو ود بيتاچو منتا منتا بركت يازو جوچيمتو يلج بر بيسوس ميكفت يلج بر بيسوس ميكفت يتيننت بر اون يكفت يا فاينانس بر اون يكفت اسي عند سو چو ايمتا نو يبلاي ከዛ በኋላ ደግሞ በጣም እንደዚህ የኪዳን ልጆች የሚያማምሩ በአፍ ቃል እግዚአብሔር አምላክ ወደዚህ ምድር ያመጣቸው ልጆች የኪዳን ልጆች ናቸው። በዚህ መሃል እጅጭኛለሁ እጃልጫንከም እሺ እዛው መድረክ ላይ ሆነ መንታ የምትፈልጉ ቆሙና ቃላውጣ ብለ ሁለት ጻል ልጆች አቅፋል በጽናትና በጸሎትን እኔም ልክ እንደዚህ ሆኖ ስም የማወጣው በጽናትና በጸሎት ብዬ የእግዚአብሔር ሰው ቃላውጣ ብላ አሜን ብላ ሄደች እንደተናገርከው እንደ ቃል በጽናትና በጸሎት ቤተፋጌ ላይ መጣዋል አጨብጩ ለጌታ ክብር አስገቡ እሺ እዚህ ቤት ላይ ሌላም ታምራት ሆናል ለእግዚአብሔር ሰው እነዚሁ የኪዳን ልጆች ተወልደው አንዷ ብላቴና ላይ ትልቅ እጢ አንገቷ ላይ ወጣ ከዛ በኋላ ከተወለዱ መንታው አው ከተወለዱ ላይ ከዛ በኋላ እህቷ አለች እህታችን ፍጼ እዚህ ቤት መታገለግል ወደዚህ ቤት የኪዳን ልጆች ናቸው ምንም አይሆኑም ብላ ወደዚህ ቤት መጣች ገና የሶስት ወር ነበሩ እዚህ ቤት መጣ የእግዚአብሔር ሰው ጸልይ አንተ ቃላውተ የተወለዱ ልጆች ላይ አንዱ አንገት ላይ ትልቅ እጢ ወጥቷል አለ ቀለጠ ብለ ውሃው ላይ ጸለክ ሄደው አጠጡ ቀቡ እጢው ቀለጠ ለጌታ በዚህ አራት ቀን ውስጥ እንዲ መንታ ነገር ይዞ መጥቶ መመስከር ይፈልጋለ ትፈልጋላችሁ ለመርቃቸው እስከ ነገ ከሰዓት ወይ ነገ ጧት ወይ ነገ ማታ በላያችሁ ላይ ተነብያለሁ እግዚአብሔር አዲስ ነገር ያድርግላችሁ ሰማይ በላያችሁ ላይ ይከፈት ስሜ ምረት ፍሬ ይባላል የመጣው ከዚሁ ከዋሳ ነው አሊቱ አከባቢ ነብዩ ሲጸልይ እኔ እዛ ጋር ቁጭ ብዬ ነበርና ከዛ ቃል ሲያወጣ እኔ አሜን አልኩኝ ልጆቹን በጣም ተመኘዋቸውና ጌታ ሆይ አልኩት መስከረም ወር ላይ እሺ ከዛ ጌታ ሆይ ለኔም እንደነዚህ አይነት ቆንጆ ልጆች ብሰጠ አንዶ ሲመስከር ነው አዎ ደስ አሉኝና ሴቶች ልጆች አቅፈስት ባርክ ነበር ዛሬ በዚህ በቤቴል ቲቪ ቻናል በቀጥታም ይሁን በየትኛውም ዓለም ላይ ሆናችሁ ይሄን መልእክት የምትሰሙ መጻፍ እንዲላል እግዚአብሔር እንደተናገረው ሳራን አደረገላት 2014 2022 እግዚአብሔር ያስባቸዋል እናቴ እህቴ በዚህ ስክሪን የምትሰሙኝ በግራችሁም በቀኛችሁም እግዚአብሔር ልጅ ይሰጣቸዋል 2014 የመንታ አመት ይሁንላችሁ አሜን መካንነት ከቤታችሁ ይሰበር አሜን መካንነት ከቤታችሁ ላይ ይሰበር አሜን ጭንገፋ ከቤታችሁ ላይ ይሰበር አሜን ባዶነት ከቤታችሁ ላይ ይሰበር አሜን እግዚአብሔር ሆይ በቀኝም በግራም እነዚህ መንታዎችን ይዣለሁ ጭንገፋ አምልጦ ስለመጡ መርገም አምልጦ ስለመጡ እርግማን አምልጦ ስለመጡ ክብር ለአንተ ይሁን ከነችሎታ ዕውቀት ጸሎት ሳይሆን ካንተ ዕውቀት ስለሆነ አመሰግናለሁ አሜን አቤቱ ባርከዋቸው ለዘላለም ይባረኩ አሜን በቤት ይተከሉ አሜን በዚህ ስክሪን አብሮይ ለሚጸልዩት በቤት እግዚአብሔር በልጅ የተነሳ ትዳራቸው ሊፈርስላለ በልጅ እጦት የሚያለክሱ በር ዘግቶ ለሚጮው ለምን ዝም አልከኝ ለሚሉ ዛሬ እጸልያለሁ መካኖች ቀጣይ አመት እግዚአብሔር በቤታቸው ልጅ ይምጣ አሜን በፍሬ በኢየሱስም ይሞሉ 2014 የፍሬ አመት ይሁንላችሁ በአብ በወልድ በመንፈስ ቅዱስ በአንድ አምላክ በኢየሱስም እነዚህ ልጆች ለአንተ ሰጥቻለሁ አሜን ከጭንገፋም ልጠዋል ከዛ አሜን ጌታ ይሁንልኝ አልኩኝ ሄድኩኝና በወሩ ቀረ ማለት ነው ሄጄ በቃርጉዝ እንደሆንኩ ሳቅ በአራተኛ ወር አኪም ቤት ሲሄድ ምን አሉሽ ከዛ አንቺ ወርሽን ተሳስተሻል አለኝ አይ አልተሳሳትኩም 3 ወር ነው አለ እሺ ከአንድ ወር በኋላ ነይ ቼክ አፕ አረግሻለሁ ሲለኝ እሺ ብዬ ተመለስኩ ከዛ ሲያየኝ መንታ ናቸውና ከዛ መንታ እኮ ነው ሲለኝ ደነገጥኩኝ እዛው በተኛውበት እዚህ ያለኝ አንተ ቃል ነበር ከዛ ምንድነው አነሳይ ነው እንደምትይው አለኝ አይ እዚህ ያለኝ ነገር ስላለ ነው አልኩኝና
ሄድኩኝ ማለት ነው። አትደንግጪ ሲለኝ ደንግጬ ሳይሆን ትዝ ብሎኝ ነው አልኩትና ለዶክተሩ ሄድኩ። ከዛ በቃ በሰላም ዘጠኙንም ወር ጨረስኩኝ። ያው ምን እንጃል ተጫነም? አይ አልተጫነብኝም። እዚህ በጓይ ውስጥ ነው። እየመሰከሩ ያለ ነውና እነዛ መንታ ልጆች ዝም ብዬ ደስ አለኝና ጌታዬ ለኔም ብሰጠኝ እንደዚሁ ነው ማስባርከው አልኩኝ። ከዛ እንደ ሄደሽ ስትመረመሪ መንታ ነው አለኝ። መንታ ነው አለኝ። አታጨበጭቡም ለጌታ ዝቤት? ሁለቱም ሴት ናቸው? ሴቶች ናቸው። ዋው ዋው ዋው። እጅ አልተጫነም? አልተጫነም። ዘይት አልተቀባም? አልተቀባም። ቃል ብቻ ነው? ቃል ብቻ ነው። ምን ታያለሽ እዚህ ጓይ ውስጥ በዚህ ቲቪ ለሚሰማ ሰው? አረ በጣም ነው እግዚአብሔር ዝቤት የሚሰራው። የሚገርመው ነገር ዘጠነኛው ላይ ልወልድ ሲሄድ ውጊያ ነበርና ስገባ ሳልናገር ማላልፈው ስገባ አልጋ የለም አለችኝ። በቃ ብጥብጥ አረገችና 10 ሴት እየጮኸ ነበር ምጥ ላይ ማለት ነው። ከዛ እኔ ማሳድጋል ልጅ አለች እህትና፣ ከዛ አላልጋ የለም ምን ልሰሪ ነው የመጣሽው ምናምን ብላ አመናጨቀችኝ። ከዛ ስታመናጭቀኝ ጌታ ሆይ ያኔ የሚያዋለደችኝ እቺ ናት አሁንም እቺን ላክብኝ ብዬ ወጣ ስትል ነይ አልኳትና ቀቢ ማህፀኔን አልኳት። ከዛ ቦታ የለም ግዘይቱን እዚህ ተጸልየው ኒኒኒኒ ቶሎ ብዬ ስላት ሮጣ መጣችና ቀባችኝና ወጣች። ፍዜ ለዶክተሩ ደዊ ቶሎ በይ አልኳት። ከዛ ተመልሳ መጣችና ምረት ነይ እንጂ ግቢ አለች። ማ ዶክተር? አቤት። እሺ ቀኝ እጃችሁ ከፍ አርጉና እግዚአብሔር አሳልፎ ይሰጠኛል በሉ። እግዚአብሔር አሳልፎ ይሰጠኛል። ቀድም ያመናጭ ቃል ግን ለሙጪ ምን ልሰሪ ነው የመጣሽው አለችኝ። ምጤ መጥቶ እኮ ነው ስላት፣ ከዛ ደግሞ አንድ ልጅ መውለድ አቅቶታል አንቺ ሁለት ልጅ ልትወልጂ ነው የመጣሽው አለችኝ። ሁለት ልጅ ልትወልጂ ነው? ወካው ምቀኛ መንፈስ አጠገብ ያለውን ሰው ምቀኛው መንፈስ ወግቻለሁ በል። በየሆስፒታሉ በየሰፈሩ ያለ ፈልፈላ መንፈስ በጌታ በኢየሱስም የተመታ ይሁን። በኢየሱስም የተመታ ይሁን። በኢየሱስም የተመታ ይሁን። ደሞ ሁለት መንታ ይዘሽ መጣሽ ነው ያለችሽ? አዎ። ከዛ አልጋም እንዳለችው የለም ነበረ። ትልቅ ሴትዮ ናት የሚገርም እየጮኸች ነው ነኔ ውረጂ አለቻት። እሺ ብላ ምን ነው ምጤ መጥቶ አይደል እንዴ ግዜሽ ገና ነው አለችና እኔን አወጣችኝ ማለት ነው እንድወልድ። ከዛ ማን ነው የሚቀድመው ከዘጠኝ ሴቶች እኔ ብቻዬ በደቂቃ ያለ ሰርጀሪ። አቤት እሺ እጃችሁ ከፍ አርጉና እግዚአብሔር ከኔ ጋር አለ በሉ። እሺ ያለ ሰርጀሪ ቅድም እያባረረችኝ የነበረች ሴት ከዛ በደቂቃ ወለድኩኝ። ጎበዝ አለችኝና አንደኛዋ ልጅ ጥምም ብላ ዝም ያለች ወጣች። ከዛ አዘንኩኝ። ፍጼ ሮጣ ወጣች ደንግጣ፣ ጌታ ሆይ ያለች። ከዛ አንዷን ሲያስተካክል ጌታ ሆይ ነቢይ መስፍን አምላክ አንተ ሰጠኝ እኔማ ጠማማ ልጅ እዣ አልሄድም ልብ አድርግ ነው ምልስ ምን ትለፈልፊ ያለች ስል እኔ ከአንቺ ጋር አላወራውም ከእግዚአብሔር ጋር ነው ማወራው ባይለፍልፊ ስትለኝ ጌታ ሆይ ጠማማ ልጅ ዝም ያለ ልጅ ምናምን እዣ አልሄድም ስል ከዛ እንዴ ዝም ብላ ነው ምለፈ ጻኗም ወይ አለችና ማይ ጉድነስ አቤት እዚህ ቤት ምንድን ነው? እሺ ከዛ እግሯ እንዲህ ጠመም ያለ ነበረ፣ የሚረግጥም አይመስልም። የዋውን እግሯ ቀጥ ያለ ነው፣ ንጹህ ልጅ። አዎ፣ በጽናት ቀጥ ያለ ልጅ ይዤ ይኸው ለምስክርነት እግዚአብሔር አብቅቶኛል። ለጌታ ሲባካች ከጎናችሁ ያለውን ሰው እንዲህ በሉ፣ በጸሎትና በጽናት እየመጣ ነው በሉ። ለአንዳንዱ ልጅ ነው፣ ለአንዳንዱ ባል ነው፣ ለአንዳንዱ ሚስት ነው፣ ለአንዳንዱ የሥራ በር ነው፣ ለአንዳንዱ የአሜሪካ ቪዛ ነው። አሜን ካልክ ይሆንልሃል። ለአንዳንዱ የቆየበት ፈውስ ነው። አሜን ብሎ ይውሰድ በጌታ በኢየሱስ ስም። ዛሬ ወደ እናንተ ቤት መርዶ የያዘ እግር ሳይሆን፣ በሽታ የያዘ እግር ሳይሆን፣ ጭንገፋ የያዘ እግር ሳይሆን፣ መልካም ዜና የያዘ እግር ወደ ቤታችሁ ይምጣ። ያመነ ሰው ካለ ጮሆ አሜን ይበለ። ምን ሆነ? ሌላ
በቃ መንታ ልጅ በመጣ ይሁን በንጹህ ልጆች ናቸው በቃ እግሯም ንጹህ ነው እሷም ንቁናት ሰው እንደሚያወራው ሳይሆን እግዚአብሔር ስለሰጠኝ ቃል ስለገባልኝ ይሄ ሁለቱም ንቁ ልጆች ናቸው ደስ ብሎኛል እግዚአብሔር እናመስግኑልኝ ለጌታ ክብር ስጡና ለኔ አሁን አንቺ እየመሰከርሽ እዚህ ጉባኤውስ በዚህ በቤቴል ሚራክል ቻናል በካናል ሳተላይት እንዲሁም በቤቴል ቲቪ ፌስቡክ እና በቤቴል ቲቪ ዩቲዩብ ቻናላችን ላይ በአለም ዙሪያ ብዙ ሰዎች እያዩ ነው እዚህ ቤት ውስጥ አንቺ ለዛም አንድ ልጅ ሳይሆን ሁለት ልጅ ነው ይዘሽ መጣሽ አንድ ልጅ ያጣለ ወይ 20 አመት ወይ 30 አመት ወይ 10 አመት ወይ 7 አመት ወይ 5 አመት እሺ እዚህ ቤት እግዚአብሔር እንደሚሰራ ዛሬ ደግሞ በሚጸልየው ጸሎት እግዚአብሔር እንደሚሰራ ጸልይላችሁ ቃላውጭላችሁ ያው እዚህ ቤት አፈሩ ከሰራ ወንበሩ ከሰራ የግድ ነብይ እስኪጭንልን መጠበቅ የለብንም እንደኔ እንደኔ ሁላችንም እድለኞች ነን ይሄን እድል እንድንጠቀምና እዚ መተር እንድንጠቀምላለሁኝ ደስ አው በቃ አጨብጨውላችሁ እሺ ሌላ ምንድን ነው ያለሽ እና እቺ ጻል ከተወለደች በኋላ እጥዩ ትልቅ ነውና ወጣባት የት ቤት ስንገባ ማለት ነው ካኪም ቤት ከዛ ስናይ እጥዩ ትልቅ ነው ደነገጥ አንገቷ ላይ ከዛ ደንግጬ ፍጼ እንዴት ላርግ እጥይኮ ወጣ ምናም እስቲ ቼክ አፕ እናስደርጋት ብለን ሄድን ስንሄድ እጥይ ነው ግን እንዲል ዞር ሊልብሽ ይችላል አንገቷ ልክ አይሆንም ከዚህ በኋላ ምናምን አለኝ ዶክተሩ ከዛ ሪፈር ተጽፎልኝ ከዛ ፍጼ ምን አልሽ ስላት አረ ነብዩ አይደል ቃል ያወጣልሻል ይጠጣሉ ምናምን ስትልኝ እሺ በቃ አልኳት አጠጣዋቸው ይሄው ጻኗ ነጻናት ጠፋጥ ጠፋት ልቅጥ ይነበር ለጌታ ለኢየሱስ ዋው ነ ያጠጣሻት አዎ በክዳን በክዳን ያረኩ ተከታተዬ ይቀባዋል ጠፋ ጠፋ ሌላ ምን ይቀራል ያው ከዚህ በኋላም ይከተላል ስንት ልጅ እንጠብቅ እግዚአብሔር ይሰጠኝ እንቀበላለሁ ፍጼ ይሄ መሰከረቹ ነገር ሁሉ እነት ነው መታቂ ነገር አለ የመሰከረቹ ነገር ሁሉ እነት ነው ግን እኔ አንድ ነገር ብዬ ማልፈው ነገር በጣም ለኔም ራሱ ይቀርልኝ ዛሬም ጉባኤ የሚጠቀመው እጥዩ ካፍ ያለ ነበርና ተቀርዞ ነበር በስልክ አለ በስማ እዩት እጥዩን እዩት አለ ይታያችኋል ወሰን እዩት እ እጥዩን ተፋ ፍጼ ማይክ አው ይሄ ነው እንግዲህ እንዳያችሁት በጣም ከባድ ነበር አንገቷ የጻኗ እንደዚህ ወደ ጎን ነው የዞረውና ሐኪም ጋር ያው ይዘን መሄድ ስላለብን ሐኪም ጋር ይዘን ሄደን ስናወራው ይሄ ነገር ከባድ ነው አሁን ባለችበት በዚህ በሶስት ወር እድሜዋ ውስጥ እነን ምንም ማድረግ አይቻልም ግን ከስድስት ወር በኋላ ኦፕራሲዮን ልትደረግ ትችላለች የሚል እስከ ስድስት ወር ታግሳችሁ ጠብቁ ምንም ማድረግ አይቻልም ብሎ ይሄንን ነው በወቅቱ ሐኪሙ የመለሰው ያው እሷ ተናት በጣም ትረበሽ ነበር ልጆቹ ቀድም እንዳወራችሁ በብዙ ጸሎት መሐል ላይ ሲታመሙ ነብዩ ጋር ሳጸልይ ውሃ ስሰጣት ዘይት ስሰጣት በብዙ ጸሎት ነው ልጆቹ ወደዚህ ምድር የመጡትና ከመጡ በኋላ ግን ይከባር ቻሌንጅ ነው የገጠመን ከዛ ያልኳት አንድ ነገር ነው ነብዩ ጋር ሄዳለው ውሃ ጸልያለው ጀመጣለው ነጻ ይሆናሉ ነጻ ትሆናለች አንቺ ምንም አትረበሽ ያልኳት ቀጥታ አገልግሎቶ ቢሮ እንደገባ እሱ ጋር ገባ ፈልጌክ ነበር አልኩት ምን ነው ፍጼ አለኝ እንዲ ሲስተር እዚ ተጸልዮላት ሁለት ልጆችን መንታ ወልዳ ከተወለዱ በኋላ አንዷ ላይ ግን እጥይ ወጥቷል ይሄንን እጥይ ደግሞ እግዚአብሔር እንደሚያቀልጣምን አለ እዚ ውሃ ላይ እንድጸልይ ነው የመጣው ታልኩት ውሃውን ይዞ ቀጥታ የቡዳ መንፈስ የተሰበረ ይሁን ይሄንን ውሃ ወስደስ ስጫት ልጅቷ ነጻ ትሆናለች አለኝ ይሄንን ውሃ ይዤ ቀጥታ ወደ ቤት ሄድኩኝ ደጋግመሽ አጠጫት ቦታው ላይ ቀቢ ሰላም ትሆናለች አልኩኝ ተደጋጋሚ ሰላሟን ነበር ስጠይቅ የነበረው በቃ ጠፋ ምንም ምልክት እስከማይኖረው ድረስ እጥዩ የቀለጠበት ሁኔታ ነው ያለው ጌታ የተባረከ ይሁን ለጌታ ለኢየሱስ አሁን የልጆቹ ስም በጽኑና በጸሎት ናቸው በጽናትና በጸሎት ይሄ ነገር ሆነ ብዙ ነገር ሆኖላታል እሷ በቤቷ መመስከር አለብኛለች ከፊታችን ኮንፈረንስ አለ
በእግዚአብሔር ጉባኤ ህዝብ ፊትና እንዲሁም መነብዩ ፊት በእግዚአብሔር ፊት መሰከር ያለሽ በየጃት መጣ በቃ እግዚአብሔር በነገሮቻችንና በእኛ መካከል ጣልቃ እንደሚገባ አምናለሁ። አምኖ ለመጣል አንድ ሰው እግዚአብሔር ይንን ያደርጋል። በኢጢውና በሷ መካከል በስጋቷና በኢጢው መካከል እግዚአብሔር ጣልቃ ገብቶ ልጇን ታድጎላታል። እንደዚህ በቤታችን እግዚአብሔር መታደግን ያደርጋል። አሜን። አቤት ነቃ ያለው አንተ ሃሌሉያ ያ እዛጋ እንካ ማይ ኢየሱስ ጌታ ነው። መረኳቸው የተባረኩ ይሆኑ። ቤታችሁ በመንታ በረከት ይሞላ። በእውነት በጸሎትና ጽኖች አቤቱ የተባረኩ ይሆኑ። ዘራቸው የጠላት እንደ ጂውረስ ከበሽታ ሸፍኛቸዋለሁ። ክፉ አያግኛቸው። የእግዚአብሔር ደስታ ያግኛቸው። ከጭንገፋ ይሸፈኑ በኢየሱስ ስም።